እግዚአብሔር ስላደረገኝ ነገር ሁሉ የተመሰገነ ይሁን። አሜን። እድል ምናችሁ አመስግኑ። በእውነት በሕይወታችን በዘመናችን የቤተ ክርስቲያንን ኃያልነት የእግዚአብሔርን ታዳጊነት የቅዱሳንን ፈጣን ምልጃ ያየንበት ዘመን ይዘመን ነው። በዚህ ዘመን በእውነት ለኃያሉ አምላካችን እንደ ረዳት እና ደካሞቹ መቆማችን የሲኦልም የጋነብ ደጆች ለማይችሏት ቤተ ክርስቲያን እኛን ከፍ ላደረገች ለክብሯ ለመቆም መታጨታችን መታደላችን ነውና ከተመረጡት ወገን ያደረገን እግዚአብሔር የተመሰገነ ይሁን። አመስግኑ እግዚአብሔር። እግዚአብሔር ሲሰራ በደካሞች ይሰራል። ተስማምተን የመረጥናቸው ሰዎች ተመካክረን ያጨናቸው ብዙ ሰዎች አስለቅሰውና አስተክዘውና እግዚአብሔር ደግሞ በምህረቱ በቸርነቱ ሰብስቦ በድምፅ ብልጫ ሳይሆን እግዚአብሔር ባወቀ የተመረጡ ኮሚቴዎች ደግሞ በመከራ ጊዜ መሪዎች በችግር ጊዜ ተስፋዎች ሆነው ከማኅበረ ካህናቱ ጋር ሲሰሩ የነበሩ የሰላምና መፍትሄ አፈላላጊ ኮሚቴ አባላት ሁሉንም ስለ እነሱ እግዚአብሔርን እልል በላችሁ አጨብጭባችሁ አመስግኑ። ለሁሉ ቤተ ክርስቲያናችን እንዳትዘጋ ሥርዓተ ቤተ ክርስቲያን እንዲጠበቅ ፀሐዩን ብርዱን እየተፈራረቀባቸው በእውነት ደጅ እየቆሙ የእመቤታችን ፍቅር አገብሯቸው የቤተ ክርስቲያን ሥርዓት እንዲጠበቅ ለቆሙ ለእመቤታችን ልጆች አጨብጭቡ። ደካማነኝና ሁሉን አመስግኜ ጸልቼ አልችልም። የሚመለከተው የቤተ ክርስቲያናችን ክፍል በኋላ እንደሚገባ ቅዱስ ዳዊት ለጥሎች ለመልካም ለሰሩ ሰዎች ምስጋና ይገባል ይላልና እግዚአብሔር ስለ እነሱ እናመሰግናለን። ስለሰራነው ሳይሆን እግዚአብሔር ሲሰራ ምስክሮች ስለሆንን እግዚአብሔር እናመሰግናለን። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል የሰላምና መፍትሄ አፈላላጊ ጊዜያዊ ኮሚቴ ለወቅቱ ያዘጋጀውን መልእክት በተወካያቸው አማካኝነት ያቀርቡልናል። ወደ እነርሱ እንሄዳለን። አስተኝ እንደምቀረባችሁ እንደምሰነበታችሁ እንደምናደራችሁ ሁሉ እግዚአብሔር እንኳን ለዚህ ለታደረሰን አሜን። እዚህ ወጥቶት የእግዚአብሔር አስተዳደር የሰላምና መፍትሄ አፈላላጊ ኮሚቴ የከፍተኛው ፍርድ ቤት የሰጠው ውሳኔ በንባብ ላሰማ። ነሐሴ 22 ቀን 2008 ዓ.ም ኦገስት 27 2016 በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አሜን። ለርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን የጠቅላላ ጉባኤ አባላት ጸሎታችንን የሰማ ምሕረቱን ከእኛ ያላረቀ እግዚአብሔር ይመስገን። የቀድሞ ጥቂት የቦርድ አባላትና የቤተ ክርስቲያኗ አስተዳዳሪ የነበሩት በተቆርቋሪ አባቶች ካህናት፣ በማኅበረ ምዕመናን፣ በሰንበት ትምህርት ቤት አባላት፣ በአጠቃላይ በማኅበረ ምዕመናኑ ይቀርብላቸው የነበረውን ጥያቄ ወደ ጎን በመተው ሕዝቡን በመናቅ የቤተ ክርስቲያኗን ቁልፍ ቀይረውና ዘግተው በ27,000 ዶላር ጠባቂ አቁመው በመሰወራቸው በወቅቱ የደረሰብን ሐዘን የፈሰሰው እንባ ቀላል ባለመሆኑ ድንግል ማርያም በልጇ ቤተ ክርስቲያኗን ከፍታ ስላስገባችን በከፍተኛ አንድነትና ፍቅር ለእልልታ ሆነን ለአንድም ቀን ምስጋናዋ ሳይታጎል የዛሬውን ዕለት እንድናይ ጸሎታችንን እየሰማ ምሕረቱን ከእኛ ያላረቀ ልዑል እግዚአብሔር ይመስገን። እነዚህ ጥቂት ግለሰብ
ግለሰቦች ዋሽንግተን ዲሲ ከፍተኛ ፍርድ ቤት ባቀረቡብን ክስ ፍርድ ቤቱ እንደሚከተለው ወስኗል። አንደኛ፣ ቤተክርስቲያኑን በሕገ ወጥነት ቀምተው የሚያስተዳድሩ ሰዎች ተወክደው የአስተዳደሩ ስልጣን ወደ ቀድሞ ቦርድ ይመለስ ብለው ያቀረቡትን አቤቱታ ከፍተኛው ፍርድ ቤት ውድቅ አድርጓል። ያቀረቡትን የመከራከሪያ ነጥብ ተቀባይነት ስለሌለው አሁን እናንተ የመረጣችሁት ጊዜያዊ አስተዳደር ባለበት እንዲቀጥል ተወስኗል። ሁለተኛ፣ እነዚህ ጥቂት ግለሰቦች የመሰረትነው ክስ እልባት እስኪያገኝ ቤተክርስቲያኒቱ እንድትዘጋ ብለው ያቀረቡትን አቤቱታ ከፍተኛው ፍርድ ቤት ውድቅ አድርጎታል። ሶስተኛ፣ በከሳሾቻችን በቤተ ክርስቲያኒቱ ስም በባንክ ያስቀመጡትን ገንዘብ በተመለከተ በአባላት የተመረጠው ጊዜያዊ አስተዳደር ፍጹም ጣልቃ እንዳይገባ እነሱ ብቻ እንደፈለጉ እንዲያዙበት የቀረበው ጥያቄ ፍርድ ቤቱ ውድቅ አድርጎታል። ይህ ማለት የመረጣችሁት ጊዜያዊ አስተዳደር ኮሚቴ ከእናንተ የተቀበለውን አደራ ጠብቆ በቤተ ክርስቲያኒቱ ስም ያለውን ገንዘብና ንብረት በኃላፊነት ያስተዳድራል ማለት ነው። አራተኛ፣ በኦገስት 23 2016 ዓ.ም የዲሲ ከፍተኛ ፍርድ ቤት ለእኛ በወሰነ መሰረት ቀደም ሲል አሳግደውት የነበረው የህንፃ ጥገና ስራ የዲሲ ገቨርንመንት የፍርድ ቤቱን ውሳኔ ኮፒ በማየት ጉዳዩን ኢንስፔክተር ልኮ ከተመለከተ በኋላ የተጀመረው የህንፃ ስራ እንዲቀጥል ተወስኗል። ስለዚህ የዛሬዋ ዕለት የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ሁለንተናዊ ኃላፊነት የጠቅላላ ጉባኤው መሆኑ ተረጋግጧል። ጥቂት አምባገነኖች ትምህርት ያገኙበት፣ የብዙሀን እንባ መልስ ያገኘበት በመሆኑ እንኳን ደስ ያለን። ጸሎታችንን የሰማ ምሕረቱን ከኛ ያላረቀ ልዑል እግዚአብሔር የተመሰገነ ይሁን። ጊዜያዊ አስተዳደር የሰላም መፍትሄ አፈላላጊ ኮሚቴ፣ ወስብሐት ለእግዚአብሔር። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለአባታችን ቃለ ሕይወትን ያሰማልን። አብሯቸው ደከመኝ ሰለቸኝ ሳይሉ ለሚያገለግሉ ለሰላምና መፍትሄ አፈላላጊ ኮሚቴ ወንድሞች፣ እህቶች፣ ለሁሉም እግዚአብሔር ከዚህ በላይ ቤተ ክርስቲያንን የሚፈሩበት የቤተ ክርስቲያንን ስርዓት የሚያስጠብቁበት ለአባቶች ለካህናት ክብር የሚሰጡበትን ጸጋ ይጨምርልን። የናፈቀንን ብዙ ነገር እያሳዩን ነውና እግዚአብሔር ጅማሬያቸውን እንዳሳመረ ፍጻሜያቸውን ያሳምርልን። እግዚአብሔርን አመስግኑ። ከእግዚአብሔር የተነሳ እኔ በሚሰራበት ጊዜ እናንተ መሳሪያ ትሆናላችሁ ነው የሚለው። የቤቱ ሰራተኛ እግዚአብሔር ነው፣ እኛ መሳሪያዎች ነው። እግዚአብሔር እንደወደደ እንደፈቀደ ነው የሚያደርገንና እግዚአብሔር ለዚህ ክብር ስላበቃን ስሙ የተመሰገነ ይሁን። ከዚህ በመቀጠል እንግዲህ ያሳለፍነውን ጊዜ እንዴት እንደነበረ ሁላችሁ ታውቃላችሁ። በመጽሐፍ የተጻፈው ሁሉ ለትምህርታችን ተጻፈ ነው የሚለው እና ከቪዲዮ ክፍል የሚተላለፍ መልእክት አለ። እግዚአብሔር አምላክ ሕዝበ እስራኤልን ከባርነት ቤት ከ430 ዘመን የባርነት ጉዞ ነጻ ካወጣ በኋላ እልፍኝህ ይሟላልን፣ ወይንህ ብዙ ቢያፈራልን፣ በቤትህ ልጆች ይዘዙልን፣ አንተ ግን
በትንዴ በኃይሌ ይህንን አደረግኩ ብለህ እንዳትታበይ ይላልና እግዚአብሔር። እግዚአብሔር ስላደረገልን ነገር ያለፈውን ነገር የሚያሳይ ቪዲዮ ነው። እሱን እንከታተል ነው። ለቀጣይ መልእክት እንላለን። ተሰብስቧል በቀኖና ቤተክርስቲያን
ጸሎትም አርምኑ ማለት ያለበት ጸሎት ማሳረግ ያለበት የቀደሰው አካል ነው አይደል? ቅዳሴው ሳይልቅ አምልኮው ሳይልቅ አገልግሎቱ ሳይልቅ የተፈጠረውን እናንተ ታውቃላችሁ። ህዝቡ ያንንም ታግሶ በሰላምና በፍቅር ተቀበለ። አልጮህም አልተቃወመም አይደል? እንደገና ተኪዶ ማብራት ጠፍቷል። አሁን በኢንተርኔት የተለቀቀው ማብራቱን ያጠፋው ሰንበት ተማሪ ነው። ወነ ሰንበት ተማሪ ነው ያጠፋው። ህዝቡ ሁሉ አይኑ ያየ ነው። ጥያቄያችን አስተዳደራዊ መዋቅር ይስተካከል። ሰዎች የግል ቤት ያደረጉትን የህዝብ ቤት ያደርጉት ነው። እንግዲህ ቤቱን የዘጉት አንድ የደብር አለቃና 8 የቦርድ አባላት ናቸው። 9 ሰዎች 2000 ሰው የሚገለገልበትን ቤት 9 ሰዎች የመዝጋት መብት የላቸውም፣ ህጉም አይፈቅድላቸውም። ሲዘጉም ደግሞ መዘጋት እንኳን ካለበት አስቸኳይ ስብሰባ ጠርተው ጠቅላላውን ጉባኤ አስወስነው ነበር መዝጋት የነበረባቸው። ይሄም አልተደረገም። አሁን እዚህ የተሰበሰብነው በጥቂት ግለሰቦች አዝነን ነው አይደል? ደጅ ተዘግቶብን እግዚአብሔር ቤት ተዘግቶብን ፍትህ አጥተን ፍርድ አጥተን ያዘንነን በሰው ብናዝንም በማደስ ይለናል። እግዚአብሔር ያለ ማንም የለምና እግዚአብሔር ያለ ማንም የለምና No, this is going back in and that's it. Okay. All right? If you want to go in, listen to me. Okay. If you want to go in and pray, you can. Okay? Okay? That's exactly what you're going to do. You can come in and pray, but you're not going to try to entice something inside there. I'm sorry. That's what I'm saying. They cannot change the key. Nobody's changing nothing. The doors are doing that. Listen, okay. The doors are going to stay open, period. We already talked to them. They are locking. No doors are locked. Thank you. Okay. We already told them that. Okay. That's already been already told. Okay. Those doors, no doors being closed. If you guys want to go inside the church, you guys can go down anytime. Yes, sir. Yes, ma'am. We cannot change the key. Yes. And then are they entitled to change the key inside doors? You don't need to, sir, let him know. Nobody's changing. You're not going to step me. Tell. Yes, I'm asking you, they're changing in there. That's why he picked up the stuff. Did you give them that instruction? No, we didn't give no instruction to change anything. The doors will remain open and nothing's come out of the church. Because that's true. Everything Agreed. Belongs to the church until Agreed. The court say something different. Agreed, right. Sir. So not Understood. A screw, not a screwdriver, Understood. Not a book. Understood. Not a chair. Let me ask this. Yes, ma'am. Another question. Can I take you inside something? Sir, can you please ask him to move away from here? If you want to take something inside, you can take something inside the church. Yes, thanks so much. So you told us that we cannot take in anything in here. Because anything inside the church belongs to the church. I agree with you, sir. I agree with you. But you should inform them that they cannot charge the key too. No, I already informed them that no laws are going to be locked. Okay. So that's already done. Okay. We did that an hour ago. Great. And we had peace down here. Everything was okay. People were praying. No point in coming here and enticing because nothing's going to happen until the courts say it's going to happen. So everybody's either, you want to pray, cool. If you want to go home, go home. It doesn't make sense to keep going back and forth and keep creating a hostile environment because that's what's going on. Argument is going back and forth. Nothing is going to happen until the judge says so. And that's why we're standing here. Okay? In the end of the day, the church is for the people. So you guys know it's going to be a hearing. People from the church are going to have to go. Exactly. And everybody's going to have a voice. Doesn't matter if you have 30 head people and 600 people. Everybody's going to have a voice. So that's true.
እግዚአብሔር ላሸንፍ የእርሱ ሆኖ ሰልፉ ታም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምናለ ዝም ቢል ይህን እስኪያይ ጠላት ምናለ ዝም ቢል አራት ነጥብ ሊዘጋ ምዕራፉ እግዚአብሔር ላሸንፍ የእርሱ ሆኖ ሰልፉ መልካም ለመናገር አፉ ባይታደል ይህን እስኪያይ ጠላት ምናለ ዝም ቢል ይህን እስኪያይ ጠላት ምናለ ዝም ቢል እግዚአብሔር ዘገየ ግን ሁሉን በጊዜው ባርኮ ሲሰራ አፍሯል ለዘላለም ድንቆት የእርሱ ሥራ አፍሯል ለዘላለም Way this is going to go by the law, this is private property. So with that said, if people go in there and create a disturbance against the people that own this building, you are breaking the law. You could be arrested for disorder. I see you guys serving as a hired person. That is a shame. Think, the officer serving as someone's hired person. You know, they hired you. The officer has to stand against, you know, That's a security officer. Oh, that's a security guard. Yeah. Not the officer. No, it's not police officer. That's security officer. I got my answer. They work for private. At private. I got the answer. I got the answer. Okay. Thank you. Okay. Yeah. But I'm so curious to see officers. They have a officer. Understanding. Yeah. That's a security officer. That's not a police officer. Not a police officer. Yeah. That's just a security officer. I got my answer.
እግዚአብሔር ያድርግሃል ቀና። ሁሉ ጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የተመረጠ ስራ እንድንሰራ ያድርገን። ለሁሉም እግዚአብሔር የተመሰገነ ይሁን።